የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ባለፉት ሁለት አመታት የመንግስት ተሿሚዎች የጥቅም ግጭትና የስነ ምግባር ጥሰቶችን ለመከላከል የሚያስችል ደንብ ሲያዘጋጅ ቆይቷል ደንቡን ውጤታማ ለማድረግ ከሚመለከታቸው አካላት ጋር ውይይት ሲያደርግበትና ግብአት ሲሰበስብበት መቆየቱም ተመላክቷል በውይይቱ ላይ የተሳተፉ ሚኒስትሮችም የረቂቅ ደንቡን አስፈላጊነት በሰጧቸው አስተያየቶች አመላክተዋል ይሄ ደንብ በጣም አስፈላጊ ነው የሚል ሀሳብ አለኝ እሱ ላይ ምንም ጥያቄ የለም ግን ደግሞ አንዳንዶቹን ምናልባትም ባክፋየርም እንዳያደረግ ከሌሎች ህጎርግ ህጎች ጋርም በደንብ ማስተያየት ቢቻል አስተያየታችሁ ሊሆን እንደሚችል አመሳክራችሁ ሊሆን እንደሚችል ምንም ጥርጥር የለኝም ግን አሁንም በአክፋየር እንዳያደርግ አንዳንዱ ጥንቃቄ ብናደርግ ጥሩ ነው ብዬ አስባለ ይሄ ደም በዋነኝነት ና የአስተዳደር ተጠያቂነትን ለማስፈን ትልቅ ኢንስትሩመንት ነው የሚሆነው እና ያንን ለማድረግ ደግሞ ለጋዜጠኛ ይሁን ለህዝብ ተወካዮች ምክር ቤት አባላት ወይም ለህዝቡም በጣም ከልክ በላይ ቴክኒካል ሳይሆን በቀላሉ የሚገባው እንዲሆን ቋንቋውን ይበልጥ ግልጽ ማድረግ ሲምፕሊፋይ ማድረግ ሊጠቀም ይችላል ስኮፑ ጠበብ ብሎ ከፍተኛ ያስፈጻሚው የስልጣን እርከን ላይ ያሉት ላይ ተግባራዊ ተደርጎ ከዛ እየታየ ስኮፑን እያሰፉ ከዛ በሚገኘው ልምድ ወደ ሌላው መሄድ ይሻላል ደንቡ ሰፊ ዝግጅት የተደረገበትና የተለያዩ ሀገራት ተሞክሮዎች የተዳሰሱበት መሆኑም የተገለጸ ሲሆን ደንቡ በዋናነት የሥነ ምግባር መርሆችንና የጥቅም ግጭቶችን የሚከላከል ስለመሆኑም ተገልጿል በዋናነት ስነጓር የስነጓር መርሆች ከተጠያቂነት አንጻር ከግልጽነት አንጻር ከታማኝነት አንጻር ከሀቀኝነት አንጻር የመንግስት ኃላፊዎች ምን ማድረግ አለባቸው የሚለው ነገር በዝርዝር ተመልክቷል ማለት ነው ሁለተኛ ጥቅም ግጭት የሚፈጥሩ ሁኔታዎችን ራሳቸው እንዴት ማስወገድ እንዳለባቸው እንዴት መከላከል እንዳለባቸው ኖተል ብቻ ሌሎችም ጥቅም ግጭት ውስጥ እንዳይገቡ እንዴት አድርገው ማስተዳደር እንደሚገባቸው ከስነው ጋር ጋር የተያዙ ከጥቅም ግጭት ጋር በተያዙ የሚነሱ ጉዳዮችን እንዴት ሀንድል እንዳለባቸው እንዴት መፍታት እንዳለባቸው የሚያሳይ ደንብ ነው የመንግስት የህዝብ ጥቅምና የግል ጥቅምን ለየብቻቸው ጠብቀው ተግባራው እንዲደረጉ የያዙ ድንጋጌዎች ናቸው ከዚህ ቀደም የፌዴራል መንግስት ተሿሚዎች ሙስናን ለመከላከል በሚያስችል መልኩ የተዘጋጀ ደንብ አለመኖሩን የገለጹት የኮሚሽኑ አመራሮች ተቋማት የሚመሩባቸው ደንቦች ቢኖሩም የተጠቃለለ የስነ ምግባር ደንብ ግን አለመኖሩን ነው ያመላከቱት ራሱን ችሎ ኮዲፋይድ በሆነ በተጠቃለለ መልኩ ራሱን ችሎ በራሱ መጠሪያ የሚጠራ ደንብ ስላልነበረ ነው ዛሬ ይሄ በተለያየ ጊዜ ውይይት ተደርጎበት ዛሬ ሊቀርብ የቻለው እንጂ ሙሉ ለሙሉ የለም ማለት አይቻልም ግን የተበታተኑ በመሆናቸው የነበሩት በተለያዩ ህጎችን የተበታተኑ ናቸው በቅዶች መንግስት በሚያወጣቸው አንዳንድ የትኩረት አቅጣጫዎች ላይ እንደዚህ ማድረግ አለባቸው እንደዚህ አይነት ስነ ጋር ደረጃ ሊኖር ይገባል ተብሎ የሚጠቀሱ ናቸው እንደዚህ ኮምፕሬንሲቭ ሆኖ ወጥቶ የተዘጋጀ ሰነድ የለም ረቂቅ ደንቡ ከዚህ ቀደም ባልተደራጀ መልኩ የነበሩ ህጎችን አቃፊ አድርጎ ግልጽነትን በሚያሰፍን መልኩ መቅረቡን የገለጹት የጠቅላይ ሚኒስትር ጽፈት ቤት የካቢኔ ጉዳዮች ሚኒስትር ዴታ አቶ ተስፋዬ ዳባ የደንቡ መጽደቅ መንግስት ሙስናን ለመከላከል የሚያደርገውን አሰራር የሚያግዝ ስለመሆኑ ተናግረዋል በተበታተነና ባልተደራጀ ሁኔታ በተለያዩ የህግ ድንጋጌዎች ውስጥ የነበሩ ጉዳዮችን የበለጠ አቃፊ አድርጎ ዝርዝር አድርጎ ግልጸኝነትን በተፈና ተጠያቂነትን በሚያሰፍን መልኩ የመንግስቱ ሸዋሚዎች በሚሰሯቸው ስራዎችን በግልጽነት መፈጸም እንዲያስችሉ የሚያግዝ ነው ይሄም አሁን በወቅቱ የተጀመረውን አገራዊ የጸረ ሙስና ንቅናቄውን የበለጠ አጋዥ የሚያደርግ ና ወቅታዊ የሆነ ደንብ ነው የመንግስት ባለስልጣናት የሚወስኗቸው ውሳኔዎች ከራሳቸው ጥቅም ጋር እንዳይጋጅ የመንግስት ሰራሮች ግልጽነት እንዲሰፍንባቸው አመቺ ሁኔታን የሚፈጥር ስለመሆኑም ነው የተመላከተው ሁሉም በየራሳቸው የግል ጥቅምና የመንግስት ጥቅም ሳይቀላቀሉ ጥቅም ግጭት በማይፈጥሩ መንገድ መሄድ አለባቸው ሁለቱም ስለሆነም ጥቅም ግጭትንም ለመከላከል ያስችላል ማለት ነው ሀላፊዎች እንዲኖራቸው ከስራቸው የሚመሯቸውም ሀላፊዎች የሚሆኑ ሰራተኞች የሚሆኑ ያንን አሪያ ተላብሰው ስራቸው እንዲሰሩ ሁለተኛ ደግሞ የጥቅም ግጭትም እንዳይኖር ለመከላከል ይሄ ደግሞ ሙስናና ብልሹ አሰራር ድምር ውጤቱ ብልሹ አሰራርን ይከላከላል